سلام تناستلن دمنا الله شو كتبيان ريبورتري ساعات وزيرة تجمعروال. يتقرأ كل الجزيرة استدادر كشجر فتر باللفة على ما كف ما برسبو تسات فياس في الجلالة. بس من توبيا تورن تفلسمو يمي بالو يسبع مبتت ساتوتشن. لما طارت النافذة ناتت إياك نات لما سفن يفدرال منجز كجمعرو يشجر فيت باشجر على ما كف ما برسبو تسات فون دينورو. يتقرأ الجزيرة استدادر في لغو تندون استاوكوال. بكربو يجزيرة استدادرو بريزيدانتونو يتمرتو تنام بتكلم مستر دكتور أبي أحمد. يتوشمو تاتو جيتا شورد عندك. لسوت تنكر رايحون هجروس تسرعت لفتنا لتتأيّك إن تسرعش أكل مون النمّي جل من تاجونهم هنوم يتجرّك للن بمي ملكت بعلمك كف ما برسبو تسعت فوتنا تتأيّك نت مسفن أسفل لاجينو سنيو مكابي تايمز كان هلا تشاسر مستم تمرد بأوروبا يتجرّي دياسبورا كونسل بازجاجو يبقى ينمر بحنالوي يطلع يتسعت فوت يجزي استرادرو بريزدانت علمك كف ما برسب درشة ما نسندل اللبّت كلس أو يقد تمو فتنا تلك نا يتكستو يهون جلائنت كشجر قرفت باشجر ليلو تشون جلو تشون ይፈልጋል ብለዋል በቀላሉን ቋን ኤርትራይሎች ተሳትፎ ጠንካራ የሆነ የፍትህ ሂደት ያስፈልጋል ሲሉም አክለዋል በሳቸው ጊዜ አስተዳደርና በፌደራል መንግስት በኩል በዚህ ረገድ ይቀራ ተሳትፎ እንዲኖር እንደሚሹ የገለጹት አቶ ጌታቸው አስተዳደራቸው እስካሁን በብሔራዊ ሽግግር ፍትህ ሂደቱ ላይ የመወያየት እድል እንዳገኘ ተናግረዋል አስተዳደራቸው በሽግግር ፍትህ ሂደቱ ላይ ቢሳተፍና ሂደቱን ቢሳካ እንኳን በትግራይ ላይ የተፈጸመው ወንጀል ዓለም አቀፉን ማህበረሰብ ተሳትፎ በእጅጉ አስፈላጊ ያደርገዋል ብለዋል የትግራይ ክልል ጊዜያዊ አስተዳደር 27 አባላት ያሉትን ካቢኔ ይፋ አደረገ። አቶ ጌታቸው ረዳ የሚመራው አዲሱ የትግራይ ክልል ጊዜያዊ አስተዳደር 27 አባላት ያሉትን ካቢኔ ይፋ አድርጓል። በአዲሱ ካቢኔ ሌተናል ጀነራል ታደሰ ወረደ የክልሉ ምክትል ፕሬዝዳንት እንዲሁም የሰላምና ጸጥታ ካቢኔ ጻፊ ሐላፊ ሆኖ የተሾሙ ሲሆን ሌተናል ጀነራል ጻድቃን ገብረትንሳኤ ደግሞ በምክትል ፕሬዝዳንት ማዕረግ ያልተማከለ አስተዳደርና ዲሞክራታይዜሽን ካቢኔ ሴክሬታሪያን ሐላፊ ሆነዋል። ከተቋቋመ 2 ሳምንት ያስቆጠረው የትግራይ ክልል ጊዜያዊ አስተዳደር ካቢኔ አባላቱን በይፋ ያስተዋወቀው ዛሬ ረቡዕ መጋቢት 27 2015 ዓ.ም ተመረጠ በመቀሌ ከተማ ባካሄደው ስነ ስርዓት ነው። ኢትዮጵያም በ10 ዓመት ውስጥ ከሀገር የሸሸባት ሀብት 44 ቢሊዮን ዶላር በላይ ይገመታል ተባለም። በጉዳዩ የማይክሮ ኢኮኖሚ ተንታኝና ተመራማሪው ፕሮፌሰር አለማየሁ ገዳ ከሸገር ኤፍኤም ጋር ባነብራቸው ቆይታ እንደተናገሩት በኢትዮጵያ በ10 ዓመት ውስጥ ብቻ ከ45 ቢሊዮን ዶላር በላይ መውጣቱን ገልጸው ይህም የ10 ዓመቱን ወደ ውጭ የሸሸ ሀብት ካለፈው 44 ዓመት ጋር ሲነጻጸር የ10 ዓመቱ እንደሚበልጥ ተናግረዋል። የማይክሮ ኢኮኖሚ የተመራው በ44 ዓመት ውስጥ ከኢትዮጵያ የሸሸው ሀብት 31 ቢሊዮን ዶላር ነው የተባለ ሲሆን ይህም በጥናቱ ተረጋግጦ መታተሙን አንስተዋል። በተጨማሪም በከተማው ውስጥ ከመደበኛ ስርዓት ውጪ ከፍተኛ ዶላር እንደሚገላበጥም አስረድተዋል። ከኢትዮጵያ ሪፖርተር የሰዓት ዋና ዋና ዜናዎች የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁና አመሰግናለን። መልካም ጊዜ።